ሰላም እንዴት ናችሁ ወዳጆቼ? ኮርፖሬት ፋይናንስ ኤንድ ፋይናንሻል ኢንስቲትዩሽን ቴማቲክ ኤሪያ ላይ ሁለተኛውን ቻፕተር ማለትም ፋይናንሻል ኢንስቲትዩሽን ላይ ሁለት ቪዲዮዎችን ከዚህ በፊት ለማየት ሞክረናል። ዛሬ የመጨረሻውን ክፍል ሶስተኛውን ፓርት በዚህ ቪዲዮ የምናይ ይሆናል። በዚህም ቪዲዮ ፎከሳችን ነን ዲፖዚተሪ ፋይናንሻል ኢንስቲትዩሽኖች ይሆናሉ። ባለፈው ፋይናንሻል ኢንስቲትዩሽኖችን በሁለት ከፍለናል። ዲፖዚት የሚቀበሉ which is depository financial institution የምንላቸውና ከዲፖዚት ውጪ በሆነ ሜካኒዝም ፈንድ ከሰርፕለስ ዩኒት ኮሌክት የሚያደርጉ which is non depository financial institution ብለን በሁለት ከፍለን አይተናል። በባለፈው ቪዲዮአችን ዲፖዚተሪ ፋይናንሻል ኢንስቲትዩሽኖች እነማን ናቸው፣ ሜይን ፈንክሽናቸውስ ምን ይመስላል የሚለውን አይተናል። በዚህኛው ደግሞ ነን ዲፖዚተሪ ፋይናንሻል ኢንስቲትዩሽኖች ውስጥ የተወሰኑትን ለማየት እንሞክራለን ማለት ነው። Non-depository financial institutions are defined as those institutions that serve as an intermediary between the savers and borrowers but do not accept deposits. Non-depository institution ያው ኢንተርሚዲየሪ ናቸው። ኦኬ ከሰርፕለስ ዩኒቱ ፈንድ ሰብስበው ለዴፊሲት ዩኒቱ ትራንስፈር ያደርጋሉ። ከሰርፕለስ ዩኒቱ ግን ኦኬ ከሰርፕለስ ዩኒቱ ፈንድ ሬዝ የሚያደርጉበት ፈንድ ኮሌክት የሚያደርጉበት መንገድ ከዲፖዚት ውጪ የሆነ መንገድ ነው ማለት ነው። they are not allowed to use a deposit mechanism to mobilize fund from the surplus unit. okay ከሰርፕለስ ዩኒቱ በዲፖዚት መልኩ ፈንድ መሰብሰብ አይችሉም። so they have to use other mechanisms ማለት ነው። በሌላ መንገድ ፈንድ ከሰርፕለስ ዩኒቱ ይሰበስቡና የሰበሰቡትን ገንዘብ ደግሞ ወደ ዴፊሲት ዩኒቱ በተለያየ መንገድ ትራንስፈር ያደርጋሉ። so they are intermediaries ናቸው። ሁለቱን ዩኒቶች ኢንተርሚዲየት ያደርጋሉ። ቢዝነሳቸው ሜይንሊ ሁለቱን ዩኒቶችን ማገናኘት ነው። ግን ዲፖዚትን ሳይሆን ሌላ ሜካኒዝም ስለሚጠቀሙ ነው ነን ዲፖዚተሪ የተባሉት ማለት ነው። so they receive the public's money because they offer other services than just payment of interest. okay so depository financial institutions በዲፖዚት መልኩ ገንዘብ ይሰበስባሉ። ዲፖዚት ላቀረበላቸው አካል ኢንትረስት ይከፍላሉ። እነዚህ ግን ሌላ አይነት አገልግሎት ሌላ አይነት ሰርቪስ ፕሮቫይድ አድርገው ነው ገንዘብ የሚሰበስቡት ማለት ነው። ፌመስ ኤግዛምፕሎቹ በጣም ብዙ ናቸው፣ ግን ሜጀር የሆኑ ኤግዛምፕሎችን ነው የምናየው። ላይክ ኢንሹራንስ ካምፓኒ፣ ፔንሽን ፈንድ ካምፓኒ፣ ሙቹዋል ፈንድ ካምፓኒ፣ ኢንቨስትመንት ባንኪንግ ፈርምስ፣ ብሮከርስ ኤንድ ዲለርስ are the famous examples of intermediaries. okay but we do not accept deposit from the surplus unit ማለት ነው። so let's see some examples. ኢንሹራንስ ካምፓኒ እኒ ለምሳሌ okay so እነዚህ ኢንሹራንስ ካምፓኒስ they sell different types of insurance policy to the public ለማህበረሰቡ ወይም ደግሞ ለሰርፕለስ ዩኒት ለምንለው ኢንተረስትን ሳይሆን ፕሮቫይድ የሚያደርጉት ገንዘቡን ለመቀበል ገንዘቡን ለመሰብሰብ የተለያዩ አይነት የኢንሹራንስ ፖሊሲ ነው የሚሸጡት ማለት ነው። okay so they make payment for a price when certain event occurs. so they will give you a promise. የሆነ ነገር ኦከር ካረገ ኢንሹራንስ የገባችሁለት ፔሪል ካለ ያ ፔሪል ኦከር ካረገ ፔይመንት እንፈጽምላችኋለን። ግን ያንን ፔይመንት ለማግኘት periodically you have to pay something and that something is known as premium. so they will collect money in modality of premium. በፕሪሚየም መልኩ ነው ገንዘብ የሚሰበስቡት ማለት ነው። በምትኩ ደግሞ ፕሮሚስ ነው የሚሰጧችሁ። ኦኬ ኢንሹራንስ የገባችሁለት ንብረት ለምሳሌ ቢወድም ቢከስር ቢሰረቅ እኛ ኮምፐንሴት እናደርጋችኋለን፣ ኢንደሚኒፋይ እናደርጋችኋለን። periodically ግን ፔይመንት ክፈሉ የሚል አይነት አሬንጅመንት ነው ያለው ማለት ነው። ሁለት አይነት ኢንሹራንሶች አሉ፣ ላይፍ ኢንሹራንስ እና ነን ላይፍ ኢንሹራንስ። ለንብረት የምንገባውና ለህይወት የምንገባው ብለን በሁለት እንከፍላቸዋለን ማለት ነው። so ዋናው ስራቸው they provide you a social security and they promote individual welfare, and in order to get that security you have to pay a premium ማለት ነው. so they have to use a premium in order to mobilize a huge amount of money from the surplus unit. okay so ዋናው ስራቸው ምንድነው የሚያደርጉት? they distribute or spread risks to individual through the rule of large number. okay ስለዚህ rule of large number በመጠቀም ሪስክን ዳይቨርሲፋይ ያደርጋሉ ማለት ነው። ሪስክን ስፕሪድ ያደርጋሉ ማለት ነው። okay among large numbers. ለምሳሌ በቀደም እንዳነሳ ነው አንድ መኪና ኢንሹራንስ ብትገዙለት በአመት 20 ሺህ ብር ፕሪሚየም ብትከፍሉ በመጀመሪያው አመት ላይ ገና አደጋ ደርሶበት መኪናው ለምሳሌ 450 ሺህ ብር አህል ክሳራ ቢገጥማችሁ አይ 20 ሺህ ብር ነውና የከፈላችሁት 400 ሺህ ኮምፐንሴት አናረጋችሁም አይሏችሁም። ምክንያቱም ፕሮሚስ የገቡላችሁ ኢንደሚኒፋይ ለማድረግ ነው። እናንተን አደጋው ከመድረሱ በፊት ክሳራው ከመድረሱ በፊት ወደ ነበራችሁበት ኢኮኖሚክ ስታተስ ሪስቶር ማድረግ ነው which is known as indemnification የምንለው. so indemnify ማድረግ ነው።
ስለዚህ ኢንደምኒፊኬሽኑ 400 ብር 400 ሺህ ብር ይጠይቅ ከሆነ 400 ሺህ ብር ኮምፐንሴት ያደርጓቸዋል ማለት ነው። ከየት አምጥተው ነው ግን ለላርጅ ነምበር አከፋፍለው ነው። በጣም ኢን ታውዘንድስ የእናንተ አይነት መኪና ኢንሹራንስ ፖሊሲ የገዙ ሰዎች አሉ። ስለዚህ ሁሉም ሪስክ አይገጥማቸው ማለት ነው። የተወሰነው ኦኬ አደጋ ቢገጥመው ክሳራ ቢገጥመው ከብዙ የሰበሰቡትን ገንዘብ ለተወሰኑቱ ኮምፐንሴሽን ለመክፈል ይጠቀሙበታል ማለት ነው። ስለዚህ ሪስክ ዳይቨርሲፋይ ያደርጋሉ ማለት ነው። ኦኬ ሶ ሪስክ ቢረሮች ናቸው ማለት ነው ፋይናሊ So, like banks, insurance companies are challenged by information asymmetry problems and adverse selection and moral hazard. በቀደም ብለናል አንዱ የፋይናንሻል ኢንተርሚዲየሪ አገልግሎት ኢንፎርሜሽን ከግለሰቦች ከሰርፕለስ ዩኒቶች በተሻለ መንገድ ፕሮሰስ ያደርጋሉ በተሻለ መንገድ ኮሌክት ያደርጋሉ የሚለውን አይተናል። ሶ ኢንፎርሜሽን አሲሜትሪ አለ ኦፍ ኮርስ ግን በተሻለ መንገድ ማኔጅ ያደርጉታል ማለት ነው። ሶ ሌትስ ሲ ኢት ኢንሹራንስ ካምፓኒ ካን ሶልቭ አድቨርስ ሴሌክሽን ባይ ስክሪኒንግ አፕሊካንት። አድቨርስ ሴሌክሽን ምንድነው ብለናል? ፕሪ ኮንትራክቹዋል ኢንፎርሜሽን አሲሜትሪ ነው። ገና ሴሌክሽን በምናካሄድበት ሰዓት ላይ የሚገጥመን ፕሮብሌም ነው ብለን አይተናል ማለት ነው። ያንን አድቨርስ ሴሌክሽን ጠንካራ የሆነ ስክሪኒንግ ሜካኒዝም በመጠቀም ኦኬ የተሻለ ኤክስፐርት አላቸው የተሻለ ሲስተም አላቸው ከሰርፕለስ ዩኒት ኢንዲቪጁዋሎች የተሻለ እነዚህ ኢንተርሚዲየሮች ሲስተም አላቸው። በዛ ሲስተም በመጠቀም አፕሊካንቶችን በጠንካራ ሁኔታ ስክሪን በማድረግ ሞራል ሃዛርድን አድቨርስ ሴሌክሽንን ሚኒማይዝ ማድረግ ይችላሉ። ሶ ቬሪፋይንግ ኢንፎርሜሽን ኢን ዘ አፕሊኬሽን ቼኪንግ ዘ አፕሊካንትስ ሂስትሪ by applying restrictive covenant in the insurance contract they can minimize the chance of adverse selection. okay adverse selection መቀነስ ይችላሉ ማለት ነው። ግን the moral hazardን ሃንድል የሚያደርጉበት ወይ ከኢንሹራንስ ቱ ኢንሹራንስ ይለያያል። that means it depends on the types of insurance። ያው ቀደም እንዳወራነው ሁለት አይነት ኢንሹራንሶች አሉ property and casualty insurance የምንለውና life insurance company የምንለው ነው። so the way they handle moral hazard depends on the types of those insurance companies ማለት ነው። ለምሳሌ ፕሮፐርቲ ኤንድ ካዡዋሊቲ ኢንሹራንስ ብናየው ንብረትና ንብረቱ የሚፈጥረው አደጋን ነው ኢንሹርድ የሚያደርገን ማለት ነው። so it provides financial protection against those three things: one, loss, damage or destruction of property caused by accident to your property. ንብረታችሁ ላይ ሎስ ከመድረሱ የተነሳ ዳሜጅ ከመድረሱ የተነሳ ወይም ዲስትራክሽን ከመድረሱ የተነሳ የሚፈጠረውን ክሳራ ኮምፐንሴት ያደርጓቸዋል። ናቹራል ዲዛስተር from the action of others or loss from injury or death due to occupational accident. ስለዚህ ይሄ ፕሮፐርቲ ኤንድ ካዡዋሊቲ ኢንሹራንስ ስሙ እንደሚያሳየው ንብረታችሁ ላይ ለሚደርስ ክሳራና ንብረታችሁ ደግሞ ሌላ ወገን ላይ ለሚያደርሰው ክሳራ የምትገቡት አይነት ኢንሹራንስ ነው ማለት ነው። ለምሳሌ የመኪና ኢንሹራንስ ቅድም ያነሳ ነው አይነት። So property and casualty insurance uses principle of indemnity which is to pay for financial loss suffered by insured but not more. ሶ ሞራል ሃዛርድን ሚኒማይዝ የምናደርጉበት ወይ ወይም ኢንሹራንስ ካምፓኒዎች ሞራል ሃዛርድን ሚኒማይዝ የሚያደርጉበት ወይ አንዱ ፕሪንሲፕል ኦፍ ኢንደምኒቲ መጠቀም ነው። እንደው ፕሪንሲፕል ኦፍ ኢንደምኒቲ የሚባለው አንድ ሰው በኢንሹራንስ ካምፓኒ ኮምፐንሴት መደረግ ያለበት ክሳራውን ብቻ ነው። ኖ ሞር ዳን ዳት ዋን። ኦኬ በሌላ ቋንቋ የኢንሹራንስ ካምፓኒው ፕሮሚስ ወይም ኃላፊነት ኦኬ ኢንሹርዱ አደጋው ከመፈጸሙ በፊት ሎሱ ከመፈጸሙ በፊት ወደ ነበረበት ፖዚሽን ሪስቶር ማድረግ ብቻ ነው እንጂ ፕሮፊታብል ማድረግ አይደለም። ፕሮፊት ማግኘት የሚችል ከሆነ ከኢንሹራንስ አንድ ግለሰብ ሞራል ሃዛርድ የመምጣት ቻንስ ወይም ዴሊበሬትሊ ኢንቴንሽናሊ ሎሶቹ እንዲፈጠሩ የማድረግ እድሉ በጣም ብዙ ነው። ምክንያቱም ፕሮፊት የሚያገኝበት ከሆነ ኢንሴንቲቭ አለው ማለት እንደዚህ አይነት ቢሄቪየር ውስጥ ኢንጌጅ ለማድረግ። ስለዚህ by using the principle of indemnity insurance company tries to, especially property and casualty insurance companies try to minimize the moral hazard ማለት ነው። So for same reason insurance company will not pay for losses that are covered by other insurance or other form of compensation. The claim is uncertain, the amount of claim is variable and ascertained only after the event. ቀደም እንዳልኳችሁ ፕሮፐርቲ ኤንድ ካዡዋሊቲ ኢንሹራንስ አንዱ ባህሪው ቫሪያብል የሆነ ኮምፐንሴሽን ነው ያለው ወይም ደግሞ አንሰርቴይን የሆነ ነው። ምክንያቱም ኢን አድቫንስ ምን ያህል ኮምፐንሴሽን እንደሚከፈላችሁ ማወቅ አትችሉም። አግሪመንቱ ምን ስለሆነ ኢንደምኒፊኬሽን ስለሆነ አደጋው በሚደርስበት ሰዓት ፐሪሉ ሃፕን በሚያደርግበት ሰዓት ወደ ነበራችሁበት ቦታ ሪስቶር ማድረግ ስለሆነ ስለዚህ አክሲደንቱ ሲደርስ ጊዜ ነው ሎሱ ኢስቲሜት ተደርጎ የሚከፈላችሁ ማለት። ስለዚህ ቫሪያብል እና አንሰርቴይን የሆነ ክሌም አለው ማለት ነው። ሌላኛው ደግሞ ይሄ ፕሪንሲፕል ኦፍ ሰብሮጌሽን ምንለው አለ። ሌላኛው አካል ሰርድ ፓርቲ ኮምፐንሴሽን ከከፈላችሁ ኢንሹራንስ ካምፓኒው ተጨማሪ ለእናንተ ኮምፐንሴሽን የመክፈል ግዴታ የለበትም። ምክንያቱም ከተለያየ ፓርቲ የምታገኙ ከሆነ ቻንስ ኦፍ ጌቲንግ ፕሮፊት ይኖራል። በዛ ሰዓት ደግሞ ሞራል ሃዛርድ ውስጥ ኢንጌጅ ልታደርጉ ስለምችሉ ማለት ነው። ኦኬ ሶ ኢንሹራንስ ካምፓኒ by using principle of indemnity, principle of subrogation, okay
ከክሳራው በላይ እንዳታገኙ ያደርጋችኋል። ከክሳራው በላይ ማታገኙ ከሆነ ደግሞ ዴሊብሬት የሆነ ኢንቴንሽናል የሆነ ክሳራ ውስጥ ላትገቡ ትችላላችሁ። ዳት ሚንስ ሞራል ሃዛርድን ሚኒማይዝ ያደርጋል ማለት ነው። ሌላኛው ደግሞ ላይፍ ኢንሹራንስ ምንለው ነው። የህይወት ኢንሹራንስ ምንለው ነው። ሶ ዶ the days of single individual is uncertain, even the number of days in a large group is very predictable. So furthermore, the amount of claim for a single day is certain since it's specified in the contract. ከፕሮፐርቲ ኤንድ ካዡዋሊቲ ኢንሹራንስ ለየት የሚያደርገው ላይፍ ኢንሹራንስ ላይ ክሌሙ ፊክስድ ነው። ኮንትራክቹዋል አግሪመንት ውስጥ ኢንዴንቸር ውስጥ አንዱ ያለው ዴዝ ቤኔፊቱ ምን ያህል እንደሚሆን ነው። ለቤኔፊሻሪዎቹ የሚከፈለው ዴዝ ቤኔፊት ኮንትራክቱ ላይ ኢንዲኬት ይደረጋል። ስለዚህ the claim is fixed and known in advance and is certain ማለት ነው። ኦኬ ሶ ሞራል ሃዛርድ ብዙም አይኖርም። ምክንያቱም ላይፍ ኢንሹራንስ ላይ ፖቴንሻል ሞራል ሃዛርድ ሱሳይድ ነው። ኦኬ ሶ ምናልባት አንድ ሰው ራሴን አጥፍቼ ቤኔፊሻሪዎችን እንዲጠቀሙ ማድረግ እፈልጋለሁ ካለ ያ ሞራል ሃዛርድ ነው። ኮንትራክቱ የማይፈቅደው አንዲዛይረብል የሆነ ቢሄቨር ስለሆነ ኦኬ ሶ እሱን ሚኒማይዝ የሚያደርጉት ያው ፕሪንሲፕል ኦፍ ኢንዴሚኒቲ ላይፍ ኢንሹራንስ ላይ አይሰራም። ምክንያቱም ላይፍ ኢንዴሚኒቲ እንደሚለው ሪስቶር ማድረግ ክሳራው ከመምጣቱ በፊት ወደ ነበረበት ፋይናንሻል ፖዚሽን ሪስቶር ማድረግ ነው። ላይፍ ኢንሹራንስ ላይ ሪስቶር ማድረግ ማለት ሰውየውን ወደ ህይወት መመለስ የሚባል አይነት ሴንስ ስለሚኖረው ሴንስ አይሰጥም ማለት ነው። ስለዚህ ፕሪንሲፕል ኦፍ ኢንዴሚኒቲ ፕሪንሲፕል ኦፍ ሰብሮጌሽን ላይፍ ኢንሹራንስ ላይ አይሰራም ማለት ነው። ስለዚህ ሞራል ሃዛርድ እንዳይኖር ፖሲብል ሞራል ሃዛርድ ሱሳይድ ነው አይደለ? ሱሳይዳል ኮሚትመንት እንዳይኖር ክሎዥር አለው ማለት ነው። the only real moral hazard in life insurance is the possibility of suicide committed for providing a benefit for his beneficiaries after the commitment of that suicide. So the moral hazard is reduced by suicide clause, not paying for suicide. Insurance company አንዱ ክሎዝ አንዱ አግሪመንቱ ሱሳይድ እንደሆነ ከታወቀ ኦኬ ዴዝ ቤኔፊቱ አይከፈልም የሚል ክሎዝ አለው ማለት ነው። ስለዚህ by using that clause we can minimize the chance of suicide ማለት ነው። ስለዚህ ሞራል ሃዛርድን በዚህ መንገድ መቀነስ እንችላለን። ስለዚህ ሞራል ሃዛርድን ፕሮፐርቲ ኤንድ ካዡዋሊቲ ኢንሹራንስ ላይ can be minimized by using the principle of indemnity and subrogation. But in case of life insurance ላይ by using suicidal clause we can minimize the chance of moral hazard ማለት ነው። የተወሰነ ካራክተሪስቲክስ ሁኒ አንደኛው ኢንሹራንስ ፖሊሲ እና ፕሪሚየም የሚለው ነው። ሶ ኢንሹራንስ ፖሊሲው የሚሰራው ኢንሹራንስ ፖሊሲው ወርኪንግ የሚሆነው is when you pay a premium. So insurance policy is a large binding contract for which the policy holder or the owner pays a premium in exchange for the insurance company promises to pay a price contingent on future event. So policy ነው agreement ነው insurance contract agreement አለ the insured አለ the insurer አለ. So insurance ኢንሹረሩ ወይም ደግሞ ኢንሹርድ ወይ ፖሊሲ ሆልደሩ ፔሪዮዲካሊ ፕሪሚየም የመክፈል ግዴታ አለበት። ፕሪሚየም ከከፈለ ደግሞ ኢንሹራንስ ካምፓኒው ኢንሹራንስ የገባንለት ነገር ኢቨንት ኦከር ካደረገ እና ሎስ ከመጣ ያንን ሎስ ኮምፐንሴት የማድረግ ኦብሊጌሽን ውስጥ የሚያስገባ ኮንትራክት ነው ማለት ኢንሹራንስ ፖሊሲ የምንለው። ሌላኛው ኢምፖርታንት ተርም ሰርፕለስ እና ሪዘርቭ የምንላቸው ናቸው። So the surplus of an insurance company is the difference between asset and liability. በአሴትና በሊያቢሊቲ መካከል ያለው ዲፍረንስ ሰርፕለስ እንለዋለን ማለት ነው። በሌላ ቋንቋ ደግሞ ኢንሹራንስ ካምፓኒዎች ኦኬ በየአመቱ የሚያስቀምጡት ሪዘርቭ አለ። ሎስ ቢፈጠር ወይም ደግሞ ኢንሹራንስ የገቡ ሰዎች ክሳራ ቢገጥማቸው ያንን ክሳራ ኮምፐንሴት ለማድረግ ለመክፈል ኢንዴሚኒፋይ ለማድረግ የሚያስፈልገውን ገንዘብ እንደ ሪዘርቭ ያስቀምጣል። ያ ሪዘርቭ ይባላል። So the reserve is the amount of cash set aside by insurance company as a contingent liability ነው። ሌላኛው ደግሞ ኢንሹራንስ ካምፓኒ ትርፋቸው ከየት ነው የሚገኘው ስንል they do have two source of income ሁለት ሶርስ ኦፍ ኢንከም አላቸው። አንደኛ ፕሪሚየም earned ወይም ደግሞ አንደርራይቲንግ ኢንከም የምንለው ማለት ነው። ሶ ምን ብለናል? ለምሳሌ ከ1000 ፖሊሲ ሆልደር በየአመቱ ፕሪሚየም ቢሰበስቡና በዛ አመት ላይ ለምሳሌ 200 ብቻ አደጋ ቢደርስ ለ200ዎቹ ይከፍላሉ ማለት ነው። ከዛ ውጪ ያለው አንደርራይቲንግ ኢንከማቸው ይሆናል ወይም ደግሞ ፕሪሚየማቸው ይሆናል ማለት ነው። ኤንድ ኦልሶ ፕሪሚየም የሰበሰቡትን ገንዘብ ይዘውት ቁጭ አይሉም፣ ኢንቨስት ያደርጉታል። የተለያዩ አይነት ፋይናንሻል ሴኩሪቲዎች፣ የተለያዩ አይነት ፋይናንሻል አሴቶች ላይ ኢንቨስት ያደርጉታል። ከዛ ኢንቨስትመንት የሚያገኙት ኢንከም አለ ማለት ነው። ዶስ አር ዘ ቤዚክ ኢንከም ሶርስስ ፎር ኢንሹራንስ ካምፓኒስ ማለት ነው። ገቨርንመንት ጋራንቲ የላቸውም። እንደ ባንክ ላይ ለምሳሌ ሊኩዲቲ ፕሮብሌም ቢገጥመው ሊኩዲቲ ቻሌንጅ ቢገጥመው ከፌዴራል ፈንድ ከሴንትራል ባንክ ድጎማ ይሰጠዋል ወይም ደግሞ ፈንድ ፕሮቫይድ ይደረግለታል ብለናል። ይሄንን ፕሪቪሌጅ ግን ኢንሹራንስ ካምፓኒዎች ጋር አይኖርም ማለት ነው። ሌላኛው ነን ዲፖዚተሪ ፋይናንሻል ኢንስቲትዩሽን ፔንሽን ፈንድ ነው። ሶ ፔንሽን ፈንድ is a fund that is established for payment of retirement benefits. የሪታየርመንት ሪስክን ሚኒማይዝ ለማድረግ የሚከፈቱ አይነት ኢንተርሚዲየሪዎች ናቸው ማለት ነው። ሶ ሞስት ፔንሽን ፈንድ አሴትስ አር ኢምፕሎየር ስፖንሰርድ ፕላንስ ናቸው።
So the pension plan can be established by both government or private organization on behalf of their employees. እንደምታውቁት ማለት ነው። So we do have 3 types of pension plan. So ይሄኛውን ስናይ ጊዜ እዚህ ጋር surplus unit አለ። ኦኬ እዚህ ጋር deficit unit አለ። እዚህ ጋር pension fund companies አሉ። ስለዚህ ምንድነው የሚያደርጉት እነዚህ ከሰርፕለስ ዩኒቱ በሪታየርመንት ኮንትሪቢዩሽን ወይም ደግሞ በፔንሽን ኮንትሪቢዩሽን መልክ ፈንድ ይሰበስባሉ and at time of the more retirement deficit በሚሆንበት ሰዓት ላይ ወይም ደግሞ without income በሚሆንበት ሰዓት ላይ ያ ግለሰብ ወይም ያ ማህበረሰብ finally compensate የሚያደርጉበት ቤኔፊት የሚከፍሉበት ነው. So here there is contribution and here there is benefit. እነዚህ ሁለቱ በጣም ኢምፖርታንት የሆኑ አስፔክቶች ናቸው የፔንሽን ፈንድ ስኪም ማለት ነው. So 3 አይነት ስኪሞች አሉ ወይም ደግሞ ፕላኖች አሉ። ዲፋይን ኮንትሪቢዩሽን ፕላን የምንለው ዲፋይን ቤኔፊት ፕላን የምንለውና ሃይብሪድ ፔንሽን ፕላን የምንለው። ስለዚህ ስለ ፔንሽን ስናወራ 2 ነገሮች አሉ። ኦኬ መስራት በምንችልበት ሰዓት ላይ ኮንትሪቢዩት የምናደርገው ነገር አለ ወደ ፈንዱ which is known as pension contribution የምንለው። at time of retirement ደግሞ የሚከፈለን ክፍያ አለ which is known as benefit የምንለው። ስለዚህ ሁለቱ ላይ ተመርኩዘን ነው እነዚህ በ3 የምንከፍላቸው ማለት ነው። የመጀመሪያው ዲፋይንድ ኮንትሪቢዩሽን ፕላን የምንለው ነው። ሶ ስሙ እንደሚያሳየው the amount of contribution is defined here. Contributions are defined but the benefit is not defined here. So በየወሩ ሊሆን ይችላል፣ በየአመቱ ሊሆን ይችላል፣ በየፔሪዮዱ ሊሆን ይችላል ወደ ፈንዱ ኮንትሪቢዩት የምታደርጉት የገንዘብ መጠን ዲፋይንድ ነው። ጡረታ በምትወጡበት ሰዓት ላይ ግን የምታገኙት ቤኔፊት ምንና ያህል እንደሆነ in advance define አይደረግም. It depends on the performance of the investment of your fund ማለት ነው። ገንዘባችሁ በየጊዜው ኮንትሪቢዩት የምታደርጉት ገንዘብ ኢንቨስት ይደረጋል። ሶ በዛ ኢንቨስትመንት ፐርፎርማንስ ላይ ዲፔንድ ያደርጋል ሪታየርመንት ቤኔፊታችሁ ማለት ነው። ሶ እንደዚህ አይነቱ አሬንጅመንት ከሆነ ምን ይባላል? ዲፋይንድ ኮንትሪቢዩሽን ፕላን ይባላል። ሶ ስፖንሰርስ do not guarantee any certain amount upon retirement. ስፖንሰሩ ሪታየርመንት ላይ ጡረታ በምትወጡበት ሰዓት ላይ ይሄን ያህል ገንዘብ እከፍላችኋለሁ የሚል ምንም አይነት ፕሮሚስ አይሰጣችሁም ማለት ነው። So the plan responsible is responsible only for making specified contribution in the plan on behalf of the qualifying the participant. ስለዚህ ቀጣሪ ድርጅታችሁ ኃላፊነቱ ያችን ፊክስድ የሆነችውን ያችን የተወሰነችውን ኮንትሪቢዩሽን ፔሪዲካሊ ማድረግ ብቻ ነው እንጂ ጡረታ ከወጣችሁ በኋላ ስለምታገኙት ቤኔፊት ምንም አይነት ሄዴክ አይኖርበትም ማለት ነው። ኦኬ So the amount of contribution is either a percentage of your salary or a percentage of profit ሊሆን ይችላል, but it's fixed, it's known in advance. በየፔሪዮዱ ኮንትሪቢዩት የምናደርገው ይታወቃል። ለምሳሌ እኛ ሀገር ላይ ለምሳሌ ከሰራተኛው ደግሞ 7%፣ ቀጣሪው ደግሞ 11%። ስለዚህ ፔሪዲካሊ ፕላን ስፖንሰሩ ወደ ፕላኑ 18% ኮንትሪቢዩት ያደርግላቸዋል። So the amount of contribution is known ማለት ነው። ኦኬ ስለዚህ ፕላን ስፖንሰሩ ወይም ቀጣሪው ድርጅቱ ጡረታ ከወጣችሁ በኋላ ስለምታገኙት ቤኔፊት ምንም አይነት ሄዴክ የለበትም። ሌላ አካል ነው ያንን ሪስፖንሲቢሊቲ የሚወስደው ማለት ነው። So payment depends on the investment performance of the asset ቀደም እንደነገርኳችሁ ማለት ነው። So ሪስኩን ማን ነው የሚወስደው ማለት ነው? ሪታየርመንት ቤኔፊት ስለምታገኙት ሪስክ ቀጣሪው ድርጅት ፕላን ስፖንሰሩ ምንም ሄዴክ የለበትም። ሙሉ ሪስኩን የምትወስዱት ሰራተኛው ነው። ኢንቨስት የተደረገበት ፈንድ ጥሩ ነገር ካገኘ ጥሩ ቤኔፊት አገኛላችሁ። ኢንቨስት የተደረገበት ፕላን ወይም ደግሞ አሴቱ ጥሩ ፐርፎርም ካላደረገ ደግሞ ጥሩ አታገኙ ማለት ነው። ስለዚህ ቀጣሪ ድርጅቱ እናንተ ጡረታ ከወጣችሁ በኋላ ስለምታገኙት ቤኔፊት ሄዴኩ አይደለም። So the whole risk is absorbed by the employee ማለት ነው። So employee bears risk of investment in case of defined contribution plan ማለት ነው። ሌላኛው ደግሞ defined benefit plan ነው። ይሄኛው ላይ ደግሞ ቤኔፊቱ ነው ዲፋይንድ። ኦኬ ጡረታ በምትወጡበት ሰዓት ላይ የምታገኙት ቤኔፊት አግሪመንቱ ላይ ፕላኑ ላይ ዲፋይን ይደረጋል ማለት ነው። So the amount of benefit is determined based on the length of service and the earning of the employees. በደሞዛችሁ በእርኒንጋችሁና በአገልግሎት ዘመናችሁ ዲፔንድ ተደርጎ ካልኩሌት ተደርጎ ቤኔፊቱ ዲፋይን ይደረጋል ማለት ነው። ስለዚህ በዚህ ሰዓት ፕላን ስፖንሰሩ ያንን ቤኔፊት የመክፈል ግዴታ አለበት። ኦኬ ኢንቨስትመንቱ ለምሳሌ ጥሩ ፐርፎርም ካላረገ የቀረውን አማውንት አውጥቶ የመክፈል ግዴታ ውስጥ ይገባል ማለት ነው። ስለዚህ ሙሉ ሪስኩን አብዞርብ የሚያደርገው በዚህ ሰዓት ፕላን ስፖንሰሩ ይሆናል። all investment risks are borne by the plan sponsor. ኦኬ ለጡረታችሁ ተብሎ የተፈጠረው ፕላን አሴት ወይም ደግሞ የተፈጠረው ኢንቨስትመንት ጥሩ ፐርፎርም ካደረገ ይከፍላችኋል ኦፍ ኮርስ። ጥሩ ፐርፎርም ካላረገ ግን ፊክስድ የሆነቿን ቤኔፊት የማግኘት መብት ስላላችሁ ያችን ፊክስድ ቤኔፊት ከቨር የሚያደርገው ፕላን ስፖንሰሩ ይሆናል ማለት ነው። ስለዚህ the whole risk is borne by the plan sponsor ማለት ነው። ኦኬ
ሶስተኛው ደግሞ ሃይብሪድ የምንለው ነው የሁለቱም አይነት ሚክስቸር ነው ኦኬ ሃይብሪድ የምንለው ማለት ነው combines the future of basic types of plan የሁለቱንም combine ያደረገ ነው so contributions are defined with a guaranteed minimum benefit so minimum benefit guarantee ይደረግላቸዋል ከሚኒመሙ በላይ ያለው ግን it depends on the investment performance ማለት ነው ስለዚህ ሚክስድ የተባለው ለዛ ነው ማለት ነው የሆነ ከዲፋይንድ ኮንትሪቢዩሽን የሚወስደው አለ ምክንያቱም certain amount of contributions are defined okay and the most some part of the benefit is also defined ሙሉ ሳይሆን minimum benefit guaranteed ነው ማለት ነው ከዛ በላይ ያለው ግን በኢንቨስትመንት ፐርፎርማንሱ ላይ ዲፔንድ የሚያደርግ ነው ማለት ነው ኦኬ ከሚኒመሙ በላይ ያለው ፍላክቹዌት የሚያደርገው በኢንቨስትመንት ፐርፎርማንሱ ላይ ዲፔንድ የሚያደርግ ነው ስለዚህ ሁለቱም ኔቸር ስላለው is known as hybrid እንለዋለን ሪስኩም ሼርድ ሪስክ ነው ማለት ነው ኦኬ ሶስተኛው ደግሞ ሙቹዋል ፈንድ የምንለው ነው so እቺ ሙቹዋል ፈንድ የምንላት ደግሞ ኢንተርሚዲየሪ ምንድነው የሚያደርጉት the mutual fund company here there are surplus units here there is a deficit unit so they will sell share to the surplus unit the surplus unit share ነው የሚሸጡት ማለት ነው share issue ያደርጋሉ በስሞል amount of money denominated ተደረገ ብዙ surplus unitoች አፎርድ በሚያደርጉት መንገድ ዲዛይን የተደረገ share ይሸጣሉ ለማ ለsurplus unit so by doing so they will get a huge amount of fund they will mobilize a huge amount of fund ample amount of fund mobilize ያደርጋሉ ማለት ነው mobilize ካረጉ በኋላ ደግሞ በዴፊሲት ዩኒቱ ወይም ደግሞ እነዚህ በጂያንት ካምፓኒዎች የሚሸጡ ቦንዶች ላይ የሚሸጡ ሼሮች ላይ የሚሸጡ የተለያዩ አይነት ፋይናንሻል ኢንስትሩመንቶች ላይ ኢንቨስት አድርገው ፖርትፎሊዮ ክሬት ያደርጋሉ ማለት ነው ኦኬ ሶ ለሰርፕለስ ዩኒቱ በጣም በትንንሽ ገንዘብ የተመጠነ ሼር ይሸጣሉ ኢሹ ያደርጋሉ ያን በማድረጋቸው ደግሞ ከብዙ ማህበረሰብ ፈንድ ሞቢላይዝ ያደርጋሉ ይሰበስባሉ ያንን የሰበሰቡትን ፈንድ በመጠቀም ደግሞ ትልልቅ የሆኑ ካምፓኒዎች የሚሸጧቸውን ሼሮች ቦንዶች የተለያዩ አይነት ፋይናንሻል ኢንቨስትመንት ቬሂክሎችን በመግዛት ፖርትፎሊዮ ክሬት ያደርጋሉ ማለት ነው ኦኬ ሶ እንደነዚህ አይነት ካምፓኒዎች ምን ይባላሉ they are known as mutual fund companies እንላቸዋለን so a mutual fund pools the fund of many people and manage and invests that money in a diversified portfolio of security to achieve some stated objective ማለት ነው okay so portfolio create ያደርጋሉ በሰበሰቡት ገንዘብ ቦንድ ሼር ትሬዠሪ ቢል የተለያዩ አይነት የኢንቨስትመንት ቬሂክሎች ላይ ኢንቨስት በማድረግ ፖርትፎሊዮ ክሬት ያደርጋሉ ያንን ገንዘብ ግን ለማግኘት ከሰርፕለስ ዩኒቱ ለማግኘት ሼር ይሸጣሉ ማለት ነው ስለዚህ ሰርፕለስ ዩኒቱ ሼር በመግዛት በሙቹዋል ፈንዱ ላይ የባለቤትነት መብት ይኖረዋል ማለት ነው so it continuously ready to sell new shares to the public or to the surplus unit and obtain fund ያደርጋሉ and to redeem its outstanding shares on demand at price equal to an appropriate share of value of its portfolio which is computed daily at the close of the market ስለዚህ በየቀኑ የፖርትፎሊዮ ቫልዩ ካልኩሌት ይደረጋል ማለት ነው ስለዚህ ሁሉ ጊዜ እነዚህ ሙቹዋል ፈንድ ካምፓኒዎች ሬዲ ናቸው ለአዲስ ሰርፕለስ ዩኒት ለአዲስ ኢንቨስተሮች ሼር ይሸጣሉ አልፈልግም ላለው ሰው ደግሞ ሊኩዊዴት ለማድረግ ገንዘቡን ለመመለስ ኢንቨስትመንቱን ሊኩዊዴት ለማድረግ ሬዲ መሆን መቻል አለባቸው ማለት ነው ኦኬ ስለዚህ ምን ማለት ነው ሰርፕለስ ዩኒቱ ገንዘብ በሚፈልግበት ሰዓት ላይ ገንዘብ ባለው ሰዓት ላይ ሰርፕለስ በሆነበት ሰዓት ላይ ኢንቨስት ያደርጋል ወይ በሌላ ከሙቹዋል ፈንዶቹ ሼር ይገዛል ማለት ነው ኦኬ አልፈልግም ካለ ደግሞ at any time daily calculate ስለሚደረግ የፖርትፎሊዮ ቫልዩ ኢኩቫለንት የሆነ ቫልዩን ይዞ መውጣት ይችላል ማለት ነው ስለዚህ ይሄን አስመልክቶ ሁለት አይነት አለ actually open ended እና close ended የምንላቸው mutual funds አሉ ማለት ነው so while open ended funds can be purchased or sold at any point of time implying enough flexibility in nature so ቀደም እንዳልኳችሁ open ended ከሆነ በፈለገው ሰዓት ሰርፕለስ ዩኒቱ ሄዶ ሼር መግዛት ይችላል በፈለገው ሰዓት ደግሞ ሼሩን ሊኩዊዴት ማድረግ ይችላል ሼርን መልስልኝ ብሎ ኢኩቫለንት የሆነውን ቫልዩ ይዞ መውጣት ይችላል ማለት ነው ምን ከሆነ open ended ስለሆነ ስለዚህ ከሆነ ማለት so is highly flexible if you are surplus you can purchase at any point of time if you're in need of cash you can liquidate your investment at any point of time ማለት ነው open ended ከሆነ closed ended ከሆነ ግን closed ended funds have a lock in period until maturity and can only be purchased during the launch of new fund offer periods okay and redeemed at the end of the tenure of the fund ማለት ነው okay so closed ended ከሆነ ግን ታይም አለው ማለት ነው መግዛት የምንችለው okay new fund offer በሚኖርበት ሰዓት ብቻ ነው መግዛት የምንችለው and ደግሞ liquidate ማድረግ የምንችለው በማቹሪቲ ዴቱ ላይ ብቻ ይሆናል ማለት ነው
So mutual funds are highly regulated by Security and Exchange Commission በጣም ሬጉሌት ይደረጋል በተለይ ኢንፎርሜሽን ዋይዝ በየቀኑ ቫልዩ ፖርትፎሊዮ መሰላሰል አለበት ይሄንን የሚያስገድዱ የተለያዩ አይነት ሬጉሌሽኖች የዲስክሎዥር ሬጉሌሽኖች አሉት ማለት ነው ኦኬ ስለዚህ primary objective of the regulation is to enforcement of reporting and disclosure requirement to protect the investors ማለት ነው okay so institutional investors like mutual fund pension fund and insurance companies are growing forces in developed market በአሁኑ ሰዓት እነዚህ የፈረጠመ ጡንቻ ስላላቸው ከፐብሊኩ የሰበሰቡት ገንዘብ ስላላቸው እንደ ኢንስቲትዩሽን ነው ኢንቨስት የሚያደርጉትና በጣም ፓወርፉል የሆኑ በጣም ትልልቅ የሆነ ገንዘብ የሚያንቀሳቅሱ ተቋማቶች ናቸው እነዚህ non depository financial institution የምንላቸው ማለት ነው ሌላኛው ደግሞ በጣም ኢምፖርታንት የሆነው non depository financial institution investment banking firm የምንላቸው ናቸው investment bank is a financial institution engaged in security business especially in primary market ትልቁ ኢንቮልቭመንታቸው የነዚህ ፕራይመሪ ማርኬት ላይ ነው በሁለት መንገድ ኢንቮልቭ ያደርጋሉ ፕራይመሪ ማርኬት ላይ አንደኛ ኮንሰልተንት በመሆን አድቫይስ በማድረግ ሼር የሚሸጡ ቦንድ የሚሸጡ የተለያዩ አይነት ፋይናንሻል ሴኩሪቲ ለመጀመሪያ ጊዜ የሚሸጡ ድርጅቶችን አድቫይስ በማድረግ ኢንቮልቭ ያደርጋሉ ማለት ነው ሁለተኛው ኢንቮልቭመንታቸው ደግሞ አንደርራይት በማድረግ ነው አንደርራይት ማድረግ ማለት ነው እነዚህ ኒውሊ ሴኩሪቲ ኢሹ ከሚያደርጉ አካላቶች ይገዙና መልሰው ደግሞ ለፐብሊኩ በመሸጥ ኢንቮልቭ ያደርጋሉ ማለት ነው which is known as underwriting እንለዋለን ማለት ነው so investment banking firms performs activity related to issuing of new security that means primary market and arrangement of financial transaction they mainly involve in primary market the market in which new issues are sold and bought for the first time ባለፈው ስላወራ ነው so የመጀመሪያ ኢንቮልቭመንታቸው አድቫይዝ ያደርጋሉ they advise issuers on how best funds can be raised and they help to sell the securities ማለት ነው so they mainly involve in the primary market okay so they okay sorry this is a repetition so ሁለት አይነት ኢንቮልቭመንት ነው ያላቸው ብለናል ፕራይመሪ ማርኬት ነው ሞር ኢንቮልቭመንታቸው ያለው ምን በማድረግ አሲስት ያደርጋሉ ክላይንቶቻቸውን አንደኛ አድቫይስ በማድረግ ሁለተኛ ደግሞ አንደርራይት በማድረግ ምናልባት ሰከንደሪ ማርኬት ላይም ኢንቮልቭ ሊያደርጉ ይችላሉ ግን ሰከንደሪ ማርኬት ላይ ኢንቮልቭ የሚያደርጉት እንደ ብሮከርስ ወይም ደግሞ የዲለርና የብሮከርን ሮል በመጫወት ነው ምንድናቸው ዲለርስ እነማን ናቸው ብሮከርስ የሚለውን በኋላ መጨረሻ ላይ የምናይ ይሆናል ስለዚህ ሰከንደሪ ማርኬት ኢንቮልቭመንታቸው እንደ ብሮከርና እንደ ዲለር በመሆን ነው ግን ዋና ኢንቮልቭመንታቸው ያለው ፕራይመሪ ማርኬት ላይ ነው ኒው ሴኩሪቲ ኢሹ በሚደረግበት ሰዓት ላይ ክላይንቶቻቸውን ፈንድ በጥሩ ሁኔታ ሬዝ ማድረግ እንዴት እንደሚቻል አድቫይዝ ያደርጋሉ አንደኛ ሁለተኛ ደግሞ አንደርራይትም ያደርጋሉ ማለት ነው ሶ እኒያቸው ሜይን አክቲቪቲያቸው ምን ይመስላል የሚለውን እኔ ኢንቨስትመንት ባንኪንግ ፈርምስ can provide the following types of financial service በጣም ብዙ ፋይናንሻል ሰርቪስ ይሰጣሉ ግን የሚከተሉት ዋና ዋናዎች ናቸው አንደኛው ፐብሊክ ኦፈሪንግ ነው ወይም ደግሞ ቀደም እንዳልነው አንደርራይቲንግ ኦፍ ሴኩሪቲስ ነው ሁለተኛው ፕራይቬት ፕሌስመንት ላይ ኢንቮልቭ ያደርጋሉ ሶስተኛ መርጀር እና አኩዚሽን ላይ አድቫይዝ ያደርጋሉ ሶስተኛ እንደ ማርቸንት ባንኪንግ ኢንቮልቭ ያደርጋሉ ወይም ደግሞ አክት ያደርጋሉ ሶስተኛ ደግሞ they may trade and create different types of derivative instruments ማለት ነው የመጀመሪያው ፐብሊክ ኦፈሪንግ ላይ ነው investment bankers performing one or more of the following functions in the primary market one they will advise issuers on the terms and timings of offering መቼ ነው መሸጥ ያለብን ኢንዴንቸሩ የኮንትራክቹዋል ኢንዴንቸሩ ኔቸሩ ምን መሆን አለበት የሚለውን ክላይንቶቻቸውን አድቫይዝ ያደርጋሉ ፕራይመሪ ማርኬት ላይ ሁለተኛው ደግሞ ባይ ያደርጋሉ ይገዙና መልሰው ይሸጣሉ ኦኬ ስለዚህ ይሄ ገዝቶ መልሶ የመሸጥ ስራ is known as underwriting እንለዋለን public offering እንለዋለን ማለት ነው so when an investment banking firm buys the security from the issuer and accepts the risk of selling the security to investors at lower price it is referred to as underwriters role እንለዋለን ምን ማለት ነው ባይ ያደርጋሉ their assumption is they will resell it at higher price ስለዚህ በሃየር ፕራይስ በተሻለ ፕራይስ ይሸጣሉ ብለው ነው የሚያደርጉት ግን ላይሆንም ይችላል ስለዚህ they are taking risk ኦኬ በተሻለ ዋጋ ሸጣሉ የሚል ሳቤ ይኖራቸው ነው የሚገዙት ግን ላይሆንም ይችላል ስለዚህ ሪስክ ይወስዳሉ ማለት ነው ስለዚህ ይሄ ገዝቶ የመሸጡ ስራ ምን ይባላል አንደርራይቲንግ እንላቸዋለን ማለት ነው so the function of buying the securities from the issuer is known as underwriting እንለዋለን so the fee earned from underwriting security is the difference between the price paid to the issuer
and the price at which the investment bank reoffers the security to the public. በመግዣ ዋጋውና በመሸጫ ዋጋው መካከል ያለው ልዩነት ነው የነሱ ገቢ which is known as underwriting fee የምንለው ወይም ደግሞ ስፕሪድ የምንለው ማለት ነው። ኦኬ ስለዚህ ምን ያደርጋሉ ማለት ነው? ከኢሹወር ካምፓኒው ሴኩሪቲውን ይገዛሉ፣ ጋራንቲ ያደርጋሉ ፕራይስ ማለት ነው። ኦኬ ከገዙ በኋላ ደግሞ ለፐብሊኩ መልሰው ኦፈር ሲያደርጉ ጊዜ is known as public offering of securities እንላለን ማለት ነው። ሁለተኛው ደግሞ ፕራይቬት ፕሌስመንት ነው። ፐብሊክ ኦፈሪንግ እና ፕራይቬት ፕሌስመንት ልዩነቱ ምንድነው? ፐብሊክ ኦፈሪንግ ላይ ከክላየንቶቻቸው ይገዛሉ፣ ከገዙ በኋላ የሚሸጡ ሴኩሪቲውን ለሁሉም ነው። ኦኬ ኢንተረስትድ ለሆነ ኢንቨስተርስ በሙሉ ነው ፕሮቫይድ የሚያደርጉ ሴኩሪቲውን ማለት ነው። ፕራይቬት ፕሌስመንት ላይ ግን ለተመረጡ ኢንስቲትዩሽናል ኢንቨስተሮች ብቻ ነው የሚሸጡት። ኦኬ ስለዚህ ከኢሹወር ካምፓኒው ሴኩሪቲውን ይገዛሉ፣ ከገዙ በኋላ ደግሞ ፕራይቬትሊ ለተመረጡ ኢንስቲትዩሽናል ኢንቨስተሮች ብቻ ፕሌስ የሚያደርጉበት አካሄድ ነው ፕራይቬት ፕሌስመንት የምንለው። So in addition to public offering of securities, investment banking firms place security with limited number of institutional investors like insurance companies, pension funds or mutual funds. ስለዚህ ለፐብሊኩ በሙሉ አያቀርቡትም ሴኩሪቲው ለተመረጡ ኢንስቲትዩሽናል ኢንቨስተሮች አፎርድ ለሚያደርጉ ኢንስቲትዩሽናል ኢንቨስተሮች ብቻ እየመረጡ የሚሸጡበት አካሄድ ፕራይቬት placement እንለዋለን ማለት ነው። So they assist in the private placement of security in several ways, such as in design and pricing of securities or in purchasing and reselling of to the selected companies ማለት ነው። ሌላኛው ደግሞ ስራቸው merger and acquisition ላይ ኢንቮልቭ ያደርጋሉ። So investment banking firms may participate in merger and acquisition activity in one of the following ways. One, they may find merger and acquisition candidates. ሎኬት ያደርጋሉ መርጀር እና አኳየረር ካምፓኒ እና አኳየሪ ካምፓኒውን ያፈላልጋሉ ያገናኛሉ። ከዛ በኋላ ሁለተኛው ደግሞ adjusting acquiring companies or target companies with respect to the price and non-price terms of exchange or helping companies fend off unfriendly takeover. ስለዚህ ባየሩና ሴለሩ አኳየረሩና አኳየሪ ካምፓኒውን ፕራይስ እና የተለያዩ አይነት የኤክስቼንጅ ተርሞች ላይ ያስማማሉ። ኦኬ ያስማማሉ። አንፍሬንድሊ የሆነ ቴክ ኦቨር ካለ ደግሞ ክላየንቶቻቸውን ወክለው ያ ቴክ ኦቨር እንዳይካሄድ ሊያደርጉ ይችላሉ ማለት ነው። ሶስተኛው ደግሞ merger and acquisition occur ካረገ happen ካረገ they assist the acquiring company in obtaining the necessary funds to finance the purchase ማለት ነው። ስለዚህ ለገዢው ካምፓኒ አስፈላጊውን የሆነ የገንዘብ መጠን እንዲያገኝ አሲስት ያደርጋሉ ማለት ነው፣ ወይም ደግሞ አድቫይዝ ያደርጋሉ። ሶ merger and acquisition ላይ ካንዲዴቶችን ያፈላልጋሉ ያገናኛሉ፣ በፕራይስ እና በተለያየ አይነት terms of exchange ላይ ያስማማሉ። ሶስተኛው ደግሞ ለገዢው ካምፓኒ ፋይናንስ ሶርስ ኦፍ ፋይናንስ ያፈላልጋሉ ማለት። ስለዚህ መርጀር ኤንድ አኩዚሽን ላይ በእንደዚህ በሶስት መንገድ ኢንቮልቭ ያደርጋሉ። አራተኛ ኢንቮልቭመንታቸው በመርቸንት ባንኪንግ ነው። ፋይናንሻል አሴት ይገዛሉ። ቅድም ብለናል ፐብሊክ ኦፈሪንግ ላይ ወይም ፕራይቬት ፕላስመንት ላይ ይገዛሉ፣ ለፐብሊኩ በሙሉ ኦፈር ያደርጋሉ፣ ይገዛሉ፣ ፕራይቬትሊ ለተመረጡ ካምፓኒዎች ፕሌስ ያደርጋሉ ብለናል። ገዝተው ደግሞ ራሳቸው ጋር ሊያስቀሩ ይችላሉ፣ ኢንቨስተር ሊሆኑ ይችላሉ። they can act as equity holder or debt holder in the company, in the issuer company, which is known as merchant banking እንለዋለን። So when an investment banking firm commits its own fund by either taking an equity interest or credit position in the company, in the issuer company, this activity is known as merchant banking. ስለዚህ አትራክትድ ከሆኑ ዲቪደንዱና ኢንተረስቱ አትራክት ካደረጋቸው ስለዚህ ኢንቨስት አድርገው ባለቤት ይሆናሉ፣ ወይም ኢንቨስት አድርገው ክሬዲተር በመሆን ዲቪደንድና ኢንተረስትን ለማግኘት ይሰራሉ ማለት ነው፣ which is known as merchant banking እንለዋለን። ሌላኛውና የመጨረሻው ትሬዲንግ ኤንድ ክሬሽን ኦፍ ዴሪቬቲቭ ኢንስትሩመንት፣ የተለያዩ አይነት ዴሪቬቲቭ ኢንስትሩመንቶችን ክሬት ያደርጋሉ ኤንድ ትሬድ ያደርጋሉ። እነዚህ ዴሪቬቲቭ ኢንስትሩመንት ምንድን ናቸው የሚለውን ቀጣይ ቪዲዮ ላይ የምናይ ስለሆነ አሁን እሱ ላይ ብዙም ታይም አልገልም ማለት። እነዚህ ፊውቸር የምንላቸው ኦፕሽንስ፣ ስዋፕስ፣ ፎርወርድ የምንላቸው የተለያዩ አይነት ዴሪቬቲቭ ኢንስትሩመንቶች አሉ። እነዚህ ዴሪቬቲቭ ኢንስትሩመንቶች ፕራይስ ፍላክቹዌሽን ሪስክን ሄጅ የምናደርግባቸው ኢንስትሩመንቶች ናቸው። እነሱን ኢንስትሩመንቶች ላይ ትሬድ የሚያደርጋሉ፣ ክሬት የሚያደርጋሉ ማለት ነው ኢንቨስትመንት ባንኪንግ ፈርምስ። ለመጨረሻ የምናየው ደግሞ የነን ዲፖዚተሪ ፋይናንሻል ኢንስቲትዩሽኖች ብሮከርስ ኤንድ ዲለሮች ናቸው። ምንድናቸው? ዶስ ኢንቮልቭስ ሜይንሊ ኢን ሰከንደሪ ማርኬት። ኢንቨስትመንት ባንኪንግ ፈርሙ ሞር ኢንቮልቭመንቱ ፕራይመሪ ማርኬት ነው ብለናል፣ ግን ሰከንደሪ ማርኬት ላይም እንደ ብሮከርና እንደ ዲለር አክት ሊያደርግ ይችላል ብለናል። ስለዚህ የብሮከርና ዲለር ሜይን ፈንክሽናቸው ያለው ሰከንደሪ ማርኬት ላይ ነው። So involved in the secondary market, trading used
or already outstanding securities secondary market already outstanding security የሚሸጥበት ማርኬት ነው ብለናል አይደል ስለዚህ እዛ ላይ ነው ኢንቮልቭ የሚያደርጉት ብሮከሮች ማገናኘት ብቻ ነው ስራቸው they match buyer and seller and earn commission so they will not commit their own fund they will not take risk of price fluctuation የራሳቸው ፈንድ አውጥተው ገዝተው አይደለም የሚሸጡት ባየሩና ሴለሩን ያገናኛሉ ካገናኙ በኋላ ኮሚሽን earn ያደርጋሉ ስለዚህ የተለያዩ አይነት ፕላትፎርሞችን በመጠቀም ትልልቅ ፕላትፎርሞችን በመጠቀም ኢንተርናሽናል የሆነ ፕላትፎርም በመፍጠር ባየሮችና ሴለሮችን በዛ ፕላትፎርም አማካኝነት እንዲገናኙና እንዲለዋወጡ ያደርጋሉ and then they will earn a commission from that transaction ማለት ነው ዲለሮች ከሆኑ ግን they will commit their own fund to buy securities traded in the secondary market ከሴለሮቹ ባይ ያደርጋሉ ይገዛሉ ከገዙ በኋላ ደግሞ መልሰው በተሻለ ዋጋ ለመሸጥ ኢንጌጅ ያደርጋሉ ማለት ነው so እነዚህ ዲለርስ እንላቸዋለን so dealers commit their own capital in buying and selling of securities and hope to make a profit on the transaction ስለዚህ እነዚህ ባላንስ ያስጠብቃሉ ማለት ነው ኦኬ ገዢ በሌለ ሰዓት ላይ ገዢ ሆኖ ይቀርባሉ ባየር በሌለበት ሰዓት ላይ ሴለር በሌለበት ሰዓት ደግሞ ሴለር ሆኖ ቀርበው ማርኬቱን ባላንስ የማድረግ ሮል ይጫወታሉ ማለት ነው ስለዚህ እነዚህ they are known as non depository financial institutions እንላቸዋለን so ዲፖዚት አይቀበሉ ማለት ነው but they are intermediary surplus unit እና deficit unit that means saver እና borrow ማገናኘት ላይ ግን ትልቅ የሆነ ሚና አላቸው ማለት ነው so this is all about the financial institution component of financial system financial system ውስጥ አንዱ የሆነው financial institution በእነዚህ በሶስት ቪዲዮዎች ሰምራይዝ ለማድረግ ሞክረናል ማለት ነው I hope ይጠቅማችኋል ብዬ ተስፋ አደርጋለሁ በቀጣይ ቪዲዮአችን ደግሞ ሌሎቹ የፋይናንሻል ሲስተም ኮምፖነንቶችን የምናይ ይሆናል ማለት ነው ስላዳመጣችሁኝ አመሰግናለሁ ቤተሰብ እንድትሆኑ ደግሞ በዚሁ አጋጣሚ ጋብዛለሁ thank you very much